በህይወቴ ለመጀመሪያ ጊዜ ያየሁ እስር ቤት በር ላይ ነበር። ከዛ እንደዋዛ መጣ አባትሽ ነኝ ጀነት ብለ ነገርከኝ። አንድ የተደበቀ ነገር አለ። አርዙ ጀነትን ትጠላት ነበር። አሁን እንዴት ልትቀበላች አለች? አንቺ የተፈጠርሽው በፍቅር አይደለም በጭካኔ ነው ለላስ በፍጹም አልችልም። አንተ እናቴን እባክሽ ቁጡን አስቀምጪ። አይሆንም። ያልታበሰ እንባ ዘወትር ከሰኞ እስከ አርብ ከምሽቱ 1 ሰዓት ላይ በቃና